ስጥልኝ አሁን ማሳያችሁ ጅብ ነው እንግዲህ እዚህ ጋር መታቆት አይ ላይ ባርለ እንግዲህ እየሄደ ነው በጣም አይ ኖ እንግባባለን እኮ ያ ወንድሜ ና ጅብ ናና እኛ ጋር እኮ አንተን ይጋልባሉ እነት ካላችሁ ፍቅር የተነሳ ቡቺ አንተ ጦርስ ምን ያክላ ናና በዚህ ነው ገንጥሎም ነው እህ እንግዲህ መታየት ጅብ ነው ካላመናችሁ እኔም በፊት ለፊት ካሜራ ማየት ምትችሉ ይሆናል ሄደ እንዴ አዎ ነው ያ Right now. Huh? Eh, enen maet silallachu abre no salfu no za. Gaba gaba. Arlem normal camera ko no. Gaba gaba. Gaba gaba badali. Normal camera no. Zoom meeting ara ko nde gaba gaba. Nae bu ko yar gane di ta.